ሁለተኛው ቤተሰብ ወይም ፓርት 2 ቪዲዮ ኮመን ሶፍትዌሮችን እንዴት ኢንስታል ማድረግ እንደምንችልና ምን እንደሆኑ አሳያችኋለሁ ብዬ ነበረ። በዛ መሰረት ሶፍትዌሮችን ስላዘጋጀሁኝ በፎልደር ማለት ነው ኢንስታሌሽኑና ያንን ሶፍትዌር ምን እንደሚመስል እናያለን ማለት ነው። ዊንዶውስ ከጫንም በኋላ ያው በመጀመሪያ የሚያስፈልጉ ኮመን የሚባሉ ሶፍትዌሮችን ማለት ነው በፎልደር አድርጌዋለሁኝ። የመጀመሪያው አክቲቬተር ነው። አክቲቬተር ዊንዶውስ ኢንስታል ካደረጋችሁ በኋላ አክቲቬት መሆን አለበት። ግዕዝ ያስፈልጋችኋል። አማርኛ መጠቀም የምትፈልጉ ፕሌየር ያስፈልጋችኋል፣ ሚዲያ ፕሌየር ማለት ነው። ሌላ ፎቶ ቪወር አለ፣ ፒካሳ ማለት ነው። ማይክሮሶፍት ኦፊስ ወርድን የያዘ ፐብሊሸር የያዘ ፓወርፖይንት አክሰስ፣ እንደዚሁም ሌሎች የማይክሮሶፍት ኦፊስ ቱልሶችን የያዘ አይዲም ያስፈልገኛል። ኢንተርኔት የምትጠቀሙ ከሆነ ፋየርፎክስ አለ፣ ብሮዝ የምታደርጉበት ማለት ነው። እዚህ ያለው አዶቤ አክሮባት ፕሮፌሽናል። ስለዚህ እነዚህ ሶፍትዌሮች እንዴት መጫን እንደምንችል ምን እንደሆኑ አይተናል። እንዴት መጫን እንደምንችል አሳያችኋለሁ ማለት ነው። ክላሲክ ሼል አለ፣ ስታርት ባሩ። አሁን ይሄ የሚከብደው ሰው አለ፣ በዊንዶውስ 7 የለመደ ሰው ይሄንን ብታሳዩት ይከብደዋል። ስለዚህ ቀለል ባለ መልኩ ክላሲክ ሼል ይጭናል ማለት ነው። ምን አደርጋለሁ ወይም በመጀመሪያ እነዚህ ሶፍትዌሮች ለመጫን አክቲቬተር ለመጫን ዊንዶውስ ዲፌንደር ማጥፋት አለብኝ። ዊንዶውስ ዲፌንደር ማጠፋበት መንገድ የመጀመሪያው እዚህ ጋር ሰርች ማድረግ እችላለሁ። ዲፌንደር ብል አሁን ቫይረስ ኤንድ ትሪት ፕሮቴክሽን ይላል፣ ዊንዶውስ ሴኩሪቲ ይላል። ዊንዶውስ ሴኩሪቲ ላይ ብትመጡ ቫይረስ ኤንድ ትሪት ፕሮቴክሽን ታገኛላችሁ። ልክ እነኚህን ስክሮል ዳውን ታደርጉና ማኔጅ ሴቲንግ ትሉታላችሁ። ማኔጅ ሴቲንግ ካላችሁ በኋላ ሪል ታይም ፕሮቴክሽኗን ኦፍ ታደርጉታላችሁ። ላይክ እንደዚህ ማለት ነው። ታምፐር ፕሮቴክሽን፣ አውቶማቲክ ሳምፕል ሰብሚሽን፣ ክላውድ ዲቨርድ እነዚህን ዲሴብል ታደርጉና ምክንያቱም የኛው ዲፌንደር እነዚህን ሴታፖች እንደ ቫይረስ ስለሚያያቸው ይበልባቸዋል ማለት ነው። አሁን ይህንን ለመጫን ምን አደርጋለሁኝ? አክቲቬት ለማድረግ ራይት ክሊክ ለዋለሁኝ። ራይት ክሊክ ካልኩት በኋላ ኤክስትራክት ሂር ለዋለሁኝ። ኤክስትራክት ሂር ካልኩት በኋላ ይሄው ኤክስትራክት አድርጎልኛል። እሱን ራይት ክሊክ ለዋለሁኝ፣ ኦፕን ለዋለሁኝ። አክቲቬተር የምትለዋል እቺን ራይት ክሊክ ብዬ ራናስ አድሚን የስ ለዋለሁኝ። የስ ካልኩት በኋላ እንደዚህ አይነት ፊቸሪቲ ያለው ይሄኛው አክቲቬተር ማለት ነው። አሁን ይሄንን አክቲቬት ለማድረግ ኢንተር ማለት ብቻ ነው። ኪቦርድ ኬ ኢንተር ስለው ስታርቲንግ ልና ይጀምራል ማለት ነው። ሰክሰስፉል እንደሆነ ያሳየኛል ማለት ነው። አክቲቬሽን ሰክሰስፉል፣ ፕሮዳክት አክቲቬሽን ሰክሰስፉል ይለኛል። ኦፊሱንም ዊንዶውስንም አክቲቬት አድርጎልኛል ማለት ነው። ራይት ክሊክ ለዋለሁኝ፣ ክሮም ብሮዘርን ኤክስትራክት ላለሁኝ። ኤክስትራክት ካልኩት በኋላ ይሄው እንደዚህ አይነት ሴታፖችን አምጦልኛል። 32 ቢት እና 64 ቢት ያለው ነው። የኔ 32 ቢት ነው 64 ቢት ነው የሚለውን እንዴት ቼክ አድርጋለሁኝ? ዚስ ፒሲ ላይ ወይም ማይ ኮምፒውተር ላይ መጣና ፕሮፐርቲ ለዋለሁኝ። ፕሮፐርቲ ካልኩት በኋላ ፕሮሰሰር እዚህ ጋር ያሳየኛል። ኢንቴል ኮር i3 ኢንስታል ሜሞሪ ራም 5 ጂቢ ሲስተም ታይፕ 64 ቢት ኦፕሬቲንግ ሲስተም x64 ቤዝ ፕሮሰሰር ይላል። ማስገባት ክሮም ላይ መጣለሁኝ። ይሄኛውን ክሮም ስታንዳርዱን ሴትአፕ 64 ቢት ምትለዋል ራናስ አድሚን የስ ስለዋለሁኝ።
ሌላው ፋየርፎክስ ነው። ራይት ክሊክ ለዋለሁ እሱንም ኤክስትራክት ራይት ክሊክ ለዋለሁኝ እሱንም ኦፕን ወይም ራን አስ አድሚን እንለዋለሁኝ። ኤክስትራክቲንግ ያደርግና ፋየርፎክስ ኢንስታል የስ ክሊክ አፕግሬድ ቱ ኮንቲኒው ይለኛል። አፕግሬድ ነው የሚለኝ እዚህ ጋር ኢንስታል ነው። እንደ አዲስ እየጫናችሁ ከሆነ ኢንስታል ይላችኋል። እኔ ግን ስላለው እና ቨርዥኑ ደግሞ ከዚህኛው ከምጭነው ቨርዥን ዝቅ ያለ ስለሆነ ይሄኛው ቨርዥን ከፍ ያለ ስለሆነ አፕግሬድ አድርግ ያለኝ ነው። እናንተ ኢንስታል ወልድ አፕግሬድ ለዋለሁኝ። ኦፊሱን ልጫንና ላሳያችሁ። ክሬት ፎልደር አድርጋለሁኝ። አሁን ኦፊሱን ራይት ክሊክ ለዋለሁኝ። ኤክስትራክት ፋይል ዴስክቶፕ ኮመን ኮምፒውተር ሶፍትዌር ማይክሮሶፍት ኦፊስ ብትሏ ፎልደር ላይ ኦኬ ላለሁኝ ዩዝ ልበለው። ሌላውንም ልክ እንደዛው ኤክስትራክት ሂር እለዋለሁኝ። ኦፊሱን ኤክስትራክት ያደረኩትን ደብል ክሊክ ለዋለሁኝ። ኦፊስ 2007 እሱንም ራይት ክሊክ ኦፕን ሴትአፕ ምትለዋለች። ሴትአፕ ዋን ደብል ክሊክ የስ እዚህ ጋር ኢንተሪዮር ፕሮዳክት ከይለኛል። ኦፊስ 2007 ስለሆነ ነው። 2003 ቢሆን 5 ጊዜ ኮፒ ፔስት ትሉታላችሁ። 2007 ደግሞ አንድ ጊዜ እዚህ ጋር ሴሪያል ነምበር የምትለዋ በኖት ፓድ ላይ ተጻፈች ያለች ደብል ክሊክ እላታለሁኝ። እሷን ሰሌክት አድርግና ኤዲት እለዋለሁኝ። ኤዲት ካልኩት በኋላ ኮፒ እለዋለሁኝ። ሴትአፕ ላይ እዚህ ጋር ክሊክ አድርግና ይሄኛው ላይ ራይት ክሊክ ወይም ኮንትሮል ኪቦርድ ኪ ቪን በመጠቀም ፔስት ያደርግላችኋል። ኮንቲኒው ትላላችሁ። አክሰፕት ላይሰንሱ አግሪመንቱ ጋር ተስማማላችሁ። ኮንቲኒው ኢንስታል ነውና ከስተማይዝ ይላል። እዚህ ጋር ኢንስታል ነው የምትሉት ሙሉ ፓኬጁን ኢንስታል ያደርግላችኋል። ከስተማይዝ ስትሉ ደግሞ የምትፈልጉትን ብቻ እንደዚህ ኖት አቬሌብል ካረጋችሁ ይህንን አልፈልገውም እንዲጭንልኝ አልፈልግም እያላችሁ ወርድ ፈልጋለሁኝ
ማይክሮሶፍት ኦፊሱን ኢንስታል አድርጎ ጨርሶልኛል። ሰክሰስፉል ይለኛል እዚህ ጋር has been successful ቢል ኢንስታል ይለኛል። ክሎዝ ብሏል ማለት ነው። ኮምፕሊቲንግ ዘ ኢንተርኔት ዳውንሎድ ማናጀር ሴትአፕ ይለኛል። የስ ሪስታርት ዘ ኮምፒውተር ናው ኖ ዊል ቢ ለዋለሁኝ። ሌላ ምጭር ልክ አሁን ይህንን ከጨረስኩኝ በኋላ ምንም አይነት ሌላ ኢንስታሌሽን የለም። አዶቤ አክሮባትን መጫን ከፈለኩኝ ሪደሩን ሌሎች ሴታፖችን ማስጀመር አይኖርብኝም ማለት ነው። እሱን ለብቻው ነው ማስጀመር የሚኖርብኝ። ሌሎች ሴታፖችን አስጀምሬ እንደሌላው ሶፍትዌር አንድ ላይ ማድረግ አልችልም። ማስኬድ ኢንስታሌሽኑን እንደዛ ማድረግ ከሆነ ማድረግ እንደማልችል ይነግረኛል ማለት ነው። ሪትራይ የሚል ጥያቄ ይጠይቃቸዋል ማለት ነው። ስለዚህ ሌላ ኢንስታሌሽን ክሎዝ አድርግና ሴትአፕ ኤክስትራክት አድርግ ያለው አዶቤ አክሮባት ብዬ ፎልደር ውስጥ እሱን ራይት ክሊክ ኦፕን ሴትአፕ ራይት ክሊክ ኦፕን ሴትአፕ የምትለዋን ራነስ አድሚን እለዋለሁኝ። የስ ሴትአፑን ኮምፕሊት ብሎኛል። ፊኒሽ ለዋለሁኝ። ልክ ይህንን ከጨረስኩት በኋላ ፓች ማድረግ አለብኝ ማለት ነው። ፓቸሯን ኦፕን ላታለሁኝ። የስ ለዋለሁኝ።
ማለት ነው። አሁን አክሮባት ጭኛለሁኝ፣ አዶቤ ክሮም ጭኛለሁኝ፣ ፋየርፎክስ ጭኛለሁኝ፣ አይዲኤም ጭኛለሁኝ፣ ፕሌየር ጭኛለሁኝ፣ ኦፊስ ፒካሳ ፕሌየር አሁንም ፖት ጭኛለሁኝ፣ ፓወርገዝ ጭኛለሁኝ፣ አክቲቬት አድርጌያለሁኝ። የመጨረሻ የሚቀረኝ ክላሲክ ሼሏ ናት። ራይት ክሊክ ለዋለሁኝ፣ ኤክስትራክት እሱን ኦፕን። ዌልካም ቱ ክላሲክ ሼል። ኔክስት አክሰፕት ላይሰንስ ኤንድ አግሪመንቱን ኔክስት ኢንስታል። አሁን የክላሲክ ሼሉን አክቲቭ ለማድረግ ከፈለኩኝ እዚህ ጋር ስታርት ባሯን ክሊክ ሳደርገው ይመጣልኛል ማለት ነው። ክሊክ ሳደርገው ሪፕሌስ ለዋለሁኝ ኤሮ ምትላለች። በእንደዚህ አይነት መልኩ ይሄ የዊንዶውስ 7 ፊቸሪቲ ነው። ክላሲክ ምትላለች። ክሊክ ሳደርገው ይሄም ስለዚህ ሂሮ ላይ ያደርግና ኦኬ ለዋለሁኝ። ክሊክ ሳደርገው ሰርች ማድረግ እችላለሁኝ። እዚህ ጋር ኦል ፕሮግራም ይለኛል። እንደዚህ ያስቀምጠልኛል ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ ያው ሁሉንም ያው በጣም ቀለል ባለ መልኩ እንዴት ኢንስታል ማድረግ እንደምንችል አሳይቻችኋለሁ ማለት ነው። ሰብስክራይብ ይገባዋል ለዚህ ቪዲዮ። ላይክ አድርጉ፣ ኮሜንት አድርጉ። በሌላ ቪዲዮ እስከምመጣ ድረስ ሰላም ቆዩ እላለሁ። አመሰግናለሁ ቤተሰብ።